አባ በሻሎም ዲሴምበር 13 በእስራኤል ቴላቪቭ እንገናኝ እንወዳችኋለን። እስራኤል ያለው አንተ ያገሬ ሰው ጭዳም ላይ ያለሽው አንቺ ያገሬ ሰው ዱባይ ላይ ያለው አንተ ያገሬ ሰው ባሪን ላይ ያለሽው አንቺ ያገሬ ሰው ሜልቦርንም ያለው አንተ ያገሬ ሰው ለንደን ላይ ያለሽው አንቺ ያገሬ ሰው። ወደ ሙዚቃው ስራ ዘው ብሎ የገባው በልጅነቱ በቀበሌ ኪነት ውስጥ ከዛም በቀድሞ አጠራር በከፍተኛ ኪነት ቀጠለ። የሙዚቃው ፍቅር እለት ተእለት በውስጡ እየጎለበተ መምጣቱ ወደ ክለቦች ፊቱን እንዲያዞር አደረገው። ግን በትምህርት ቤት ህይወቱ ከሙዚቃው በተጨማሪ ኢንጂነር ቢሆን ይመርጥ ነበር። ነገር ግን የሙዚቃው ፍቅር አሸንፎት ተቆጣጠረው። በጋራ ሙዚቃን በመጫወት በህዝብ ዘንድ ታዋቂነትን ካተረፉ በርካታ ድምፃውያኖች መካከል ላፎንቴን በሚል መጠሪያ የሚታወቁትን ድምፃውያኖች እናስታውሳለን። የዛሬው እንግዳችንም የዚሁ ፍሬ ነው። የአምቡሌ፣ ኤልያባ፣ ሰላም፣ ኑመያ፣ ቦሊያ በተለያዩ የብሔረሰብ ቋንቋዎች የተጫወታቸው የእንግዳችን ነጠላ ዜማዎች ናቸው። ለመናይ በእጅጉ ለባይ ጣናለለት ለእኔም ሳንሰጠኝ ጎጃም ብር ይውጣል። ለመናይ በእጅጉ ለባይ ጣናለለት ለእኔም ሳንሰጠኝ ጎጃም ብር ይውጣል። ሶፊ ባላሎ ከብራኑ ጋር እቺ ረጅም ጊዜ ነው የምንተዋወቀው።
በጣም ረጅም ጊዜ ነው የምንታወቀው፣ ግን በቅርብ ጊዜ ነው አሁን አብረን መስራት የጀመርነው። ከኔም ጋር አንድ ስራ ሰርተናል። አዲስ ቦሌ የሚል አዲስ ሙዚቃ ሰርቷል እና በዛ ሙዚቃ ነው የበለጠ ብርሃኑን ቀርብ ያየሁትና ስለ ብርሃኑ ለመናገር በዚህ ባጭር ሰዓት ይከብዳል። ብዙ ነገር አለው ብርሃኑ። ጠጋ ብለሽ ስታዩ በጣም ቅን ነው፣ ቁም ነገረኛ ነው። የጫወታውን ያህል ደግሞ የዛን ያህል ደግሞ ቁም ነገረኛ ነው። ም አንዳንዴ እሱ ጋር ደውዬ አንዳንድ ነገሮች አማክረዋለሁ እና የሚሰጥሽ ነገር በጣም ጥሩ የሆነ ነገር ነው። አድቫይዝ የሚያደርገኝ ና በጣም ጥሩ ሰው ነው። ከልቤ የምወደው አርቲስት ነው። የሚሰራቸው ስታይሎች ብዙ ጊዜ ከብሔር ብሔረሰብ ጋር ያለው ስታይል በጣም ጥሩ ነው። እየሰራ ያለው ነገር የሚበረታታ ነገር ነው። ከሱም ከሰራ በኋላ ብዙ ተከታዮችንም አፍርተዋል። ብርሃኑ የእንትና ድምጽ ብለሽ የምትዩ ነገር አይደለም። ብርሃኑ የራሱ ድምጽ አለው። ለረጅም አመት በጣም ስቴብል የሆነ የራሱ ድምጽ አለው። ፈረንጆች ስሞኪ ድምጽ ይሉታል። እንደዚህ አይነት ድምጽ፣ እንደዚህ አይነት ስታይል። ስሜ ካሙዙ ካሳ፣ ሙዚቃ ቀናበሪ። እሺ፣ ካሙዙ እንደሚታወቀው በዚህ በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ከሚተላለፉ ፕሮግራሞች አንዱ የሙዚቃ ሰዎችና ስራዎቻቸው የተሰኘ ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን ደግሞ ብርሃኑ ተዘራ እንግዳችን ነው። ከብርሃኑ ተዘራ ጋር ደግሞ አንድ ጨዋታ አብረት ተጫውታል። እስቲ ስለ ብርሃኑ ባህሪና ስለ ስራዎቹ እስቲ ምትለኝ ላስቀድም። ከብርሃኑ ተዘራ ጋር ብዙ ስራ ነው የሰራ ነው። አሁን አልበሙንም የተወሰነ ወደ ግማሽ ስራ ነው የሰራሁት እና ወደ 3-4 ሲንግል ከኔ ጋር ሰርቷል እና በዛ በሰራናቸው ስራዎች ብርሃኑን እንትን ብለው ምንድነው፣ ብርሃኑ በጣም ጎበዝ ነው። ህዝብ ምን ይፈልጋል የሚለውን ነገር በጣም ያውቃል። ብዙ ጊዜ ስንሰራ በጣም የሚገርመው ምንድነው የሚያመጣቸው ነገሮች እና ልክ ለስራው የምናደርገው ከኔ ጋር ስንሰራ የሆነ በቃ ሰው ያውቃል። ብዙ ጊዜ አሁን ኤልያባም ስንሰራ እኔ እነዚህ እንደሱ አልገመትኩም ነበረ እና እሱ ነው ብዙ ሀሳቦችን እኔ ሙዚቃውን ሰርቼ የእሱ እንትን ነው ብዙ እዛ ላይ እኔ መጀመሪያ ሙዚቃውን አልጨረስኩትም ብዬው ነበረ እና ሙዚቃውን እሱ ወዶታል። እኔ በሳምፕል የሰራሁትን ሙዚቃ እና ሙዚቃ ከዚህ ምንም ነገር እንዳጨምር ብሎኝ ነበረ እና እኔ የዛን ጊዜ አልገባኝም። በቃ እሱ ደግሞ ህዝብ እንደሚፈልግ ገብቶት ነበረ ማለት ነው። እና ያ ዘፈን ሲወጣ በጣም ተወደደ። በቃ እና የሚያመጣቸው ነገሮች በጣም ስማርት ነው። ብዙ ነገር ስንሰራ በጣም ስላለ ጎበዝ ነው። እዚህ መጀመሪያ የኔ ስራ የወጣው በብርሃኑ ነው፣ በኤልያባ ስራ ነው እኔ መጀመሪያ የታወቁት። እና ከሱ አገኘው ማም ነገር ብዬ ማድረገው እሱ ነው። በጣም በሱ ስራ ነው ከሱ ጋር መጀመሪያ የሰራነው ስራ ነው ወጥቶ ከህዝብ ጋር ምናምን የተዋወቁበት ይህን ነው ከሱ ጋር አገኘው ብዬ የምለው። ስሜ ቶም በዛብህ ይባላል። የምኖረው ካዛንቺስ አካባቢ ነው። እንግዲህ እኔና ብርሃኑ የምንተዋወቀው ላይክ 20 አመት አካባቢ ነው። የምንተዋወቀውም እኔ ካዛንቺስ ነኝ፣ እሱ መናኸሪያ ነው። እዛሽ ጋር ባህር ዳር ሆቴል ምትባላለች፣ እሱም ሊዝናናባት ይመጣል፣ እኔም ልዝናና እመጣለሁ። እዛ ጋር ነው እንግዲህ ጓደኝነታችን የሚጀምረው እኔና እሱ። ብዙ ጊዜ እንዳውም የሚገርምሽ ነገር ብርሃኑ ተዘራን ስትገልጭው ፍቅር ነው። ይሄ ፍቅር ደግሞ የመጣው እናቱን በተለይ ወይዘሮ መሰረት ነፍሳቸውን ይማርና በጣም ነበር የሚወዳቸው እና እንደው እሳቸው በጣም ፍቅር የሆኑ ሴት ነበሩ እናቱ። እና እንደ ሄሬዲታሪ ነገር ነው ምለው እሱም ለእናቱ ያለው ፍቅር በጣም ኃይለኛ ነበርና ያው እንግዲህ እናት ፍቅር ስትሰጥ ኖራለች። እሷ በህይወት ስታልፍ ልጅ ነው የሚረከበው። ልጅ ደግሞ ያንን ነገር ያው የእናቱን ነገር አይደለ የወረሰው ያንን ደግሞ መስጠት አለበት። ብርሃኑ ተዘራን ብለሽ ስታይ ዛሬ ለተቸገረ ረጂ፣ ለታመመ ደራሽ እውነቴን ነው የምልሽ፣ ለብዙ ችግሮች አሁን ራሱ በሙያተኞች እንኳን እንዴት ሪስፔክትድ እንደሆነ ነው የምነግርሽ። በኔና ባንቺ ላይ
በድሮ አጥራር በከፍተኛ 14 ኪነት ቡድን ውስጥ ብርሃኑ ተዘራ ሲዘፍን ድራም በመጫወት ያኔ ያጀበው የነበረውን የሥራ ጓደኛውን አግኝተን አነጋገርነው። ቹቹ ኃይሌ ይባላል። ስለ ድምጻዊ ብርሃኑ ተዘራ ይህናለን። ብርሃኑ ማለት ግን ለኔ የተለየ ሰው ነው። በማህበራዊ ኑሮ ለሰው ድንጉጥ ነው። ስደውይለት ለሰው ደራሽ ነው። አንድ ነገር ሆነ ከተባለ ብርሃኑ እንደዚህ ነው ከተባለ መጥቶ ለዛ ለምትፈልጊው ነገር ሁሉ ይደርስልሽ ነው። አብሶ እኔ እንጃ ለኔ ደግሞ ብዙ ነገር ያደረገልኝ ልጅ ነው። አሁንም በጣም እግዚአብሔር እድሜ ጤና ይስጠው። ባለበት ደረጃ ሞያውንም ከፍ አድርጎ ወደፊት ደግሞ የበለጠ ልጅ ስራ ሰርቶ የበለጠ ደግሞ ለብዙ ደረጃ እንደሚደርስ ተማመናለሁ። እኔ አርቲስት ታመነ መኮንን እባላለሁ። እንግዲህ አርቲስት ታመነ መኮንን ዛሬ የሙዚቃ ሰዎችና ስራዎቻቸው ፕሮግራማችን እንግዳችን ድምጻዊ ብርሃኑ ተዘራ ነው። እስቲ ከብርሃኑ ጋር ትውውቃችሁ ከመቼ ጀምሮ ነው? እስቲ ብርሃኑን እንዴት ነው የምትገልጸው አንተ? ብቻ በሰዎች ተከቦ የሚውል ሰው ነው ብርሃኑ ማለት። ብቻውን ውሎ የማያውቅ ሰው ብርሃኑ ካለ ሳቅ አለ። ብርሃኑ በቃ በአጠቃላይ መልኩ የፍቅር ጀግና ነው ማለት ነው በእውነት። ወደ ሙያው ደግሞ ስንመጣ ከአንድ እንስራ ሐሞት ይልቅ አንዲት ጠብታ ማር ንቦችን ትሰበስባለች የሚልን አባባል በስራ የተረጎመ ሰው ነው። ድሮና ረሰውን ገበሬው ይዝራ ተምዘዘገና ጨለማው ይብራ ድግነት ይውረድ ከላያችን ላይ ይብቃው ቁጭቱ ወገን ያባባይ ክንድህን አሳየው ያገሬ ጀግና አምባይ ከወንዙ ላይ ቀጠሯአለና እንደና ነው ገና ረገና ገና እኔ ይስጠን እንጂ እናያለን ገና ምሳ ወገኔ ገና በቀን በማታ ገና ደከመኝ የለም እንግዲህ በርታ ገና ገና ነው ገና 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 ነው ገና ገና እድሜ ከሰጠን ደግሞ እናያለን ገና አባ ቤሻሎም ዲሴምበር 13 በእስራኤል ቴል አቪቭ እንገናኝ። እንወዳቸዋለን።